ሰላም ሰላም ጠና ይስጥልኝ የተወደዳችሁ የሐቅና ሳቅ ቤተሰቦች በእያላችሁበት ሰላማችሁ ይብዛ እያልኩ እንደተለመደው የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዕለቱ ዜናዎች ጋር ሲያምረኛ እያኖ ነኝ። የዕለቱ ዜናዎቼን ከመጀመሪያ በፊት በዕለቱ ልናነሳቸው የፈለግናቸው ዜናዎች ምንድን ናቸው የሚሉትን አርዕስቶቹን አስቀድሜ ያስተዋውቃችኋለሁ። በቅድሚያም የምናገኘው የቤንሻንጉል ጉምዝ ክልል ርዕሰ መስተዳደር በክልሉ እየተንቀሳቀሱ የሚገኙ ጽንፈኛ ኃይሎች እጅ እንዲሰጡ የጊዜ ገደብ አስቀምጠዋል። ያንን በዜናችን ላይ እናነሳለን። እንዲሁም የሰብአዊ መብት ኮሚሽን በትግራይ ክልል የሚገኙ የባንክ የቴሌኮሙኒኬሽን አገልግሎቶች እንዲጀምሩ ያቀረበውን ጥሪ እናነሳለን። እንዲሁም ደግሞ በትላንትና የምክር ቤት ውሎ ያለመከሰስ መብታቸውን ካጡ የህወሓት አባላት መካከል አንዷ በምክር ቤቱ ተገኝተው እንደነበር የሚያትት ዜናም አለን። እንደዚሁም ደግሞ በኡመራ ከተማ በአንድ ሆቴል ላይ በተደረገ ፍተሻ የተገኘ አደንዛዥ እጽን የሚመለከት ዜና አለን። እንዲሁም የጠቅላይ ሚኒስትሩ የዛሬ ውሎ ምን ይመስል ነበር የሚለውን ከማህበራዊ ትስስር ገጻቸው ያገኘነውን በዜና መልክም ይዘናል። እንደዚሁም የሱዳን ወታደሮች በግዛታቸው ውስጥ ሲንቀሳቀስ ስለነበረ አንድ የሚሊሻ መሪ በቁጥጥር ስር መዋል ዛሬም በዜናችን ውስጥ ይዘን እንገኛለን። እንዲሁም ሌሎችም ዜናዎች ይኖሩናል። አብራችሁን ቆዩ። ዜናዎቹን በዝርዝር አስደምጣችኋለሁ። በቤንሻንጉል ጉምዝ ክልል መተከል ዞን የጁንታው የህወሓት ጥፋት አስፈጻሚ ርዝራዦች ከጥፋታቸው በመታቀብ በአጭር ቀናት ውስጥ እጃቸው ለዞኑ ኮማንድ ፖስት እንዲሰጡ የክልሉ ርዕሰ መስተዳደር አሳሰቡ። ርዕሰ መስተዳደሩ አቶ አሻድሊ ሐሰን እንዳስታወቁት ህዝብን ከህዝብ ሲያጋጩ የኖሩ ጁንታው የህወሓት ቡድን መከላከያ ሰራዊት በከፈለው መስዋዕትነት ህልውናው አክትሟል። የጁንታው የጥፋት ተልዕኮ አስፈጻሚዎች ለዓመታት በመተከል ባደረሱት ጥፋት ንጹሃን እንዲሞቱ እንዲሰደዱና ንብረት እንዲወድም ምክንያት ሆነዋል ብለዋል። በዞኑ የህግ የበላይነትን ለማረጋገጥ የጸጥታ ኃይሎች ከአጎራባች አማራና ከፌዴራል መንግስት ጋር በቅንጅት እየሰሩ መሆኑን በመግለጽ በርካታ የጥፋት ቡድን ተላላኪዎች መደምሰሳቸውን አስታውቀዋል። እርምጃ እየተወሰደ ቢሆንም ጥፋቱ እስከ ቅርብ ጊዜ ድረስ መቀጠሉን አቶ አሻድሊ ጠቁመዋል። ህወሓት ስልጣን በኃይል መልሶ ለመያዝ ያሰበው አልተሳካም ያሉት ርዕሰ መስተዳደሩ ለጁንታው ያልጠቀመው አካሄድ ለተላላኪዎች እንደማይጠቅም ሊረዱ እንደሚገባም ነው ያሳሰቡት። በዞኑ የሚገኙ ቀሪ የጁንታው ርዝራዦች በቀጣይ ጥቂት ቀናት ለአካባቢው ኮማንድ ፖስት በየደረጃው ለሚገኙ የጸጥታ አስከባሪዎች፣ ለሀገር ሽማግሌዎችና ለሰላም እጃቸውን እንዲሰጡ ርዕሰ መስተዳደሩ አሳስበዋል። ለጥፋት ቡድኑ ጥሪ የቀረበው የህዝብና የሀገር ደህንነት በማስቀደም እንደሆነ ጠቁመው የጥፋት ቡድኑ ተላላኪዎችም ጥሪውን ቢተገብሩ ተጠቃሚ እንደሚሆኑ አስታውቀዋል። ይህ ካልሆነ ግን እንደ ጁንታው ለአንዴና ለመጨረሻ ጊዜ መደምሰስ እጣ ፈንታ ይገጥማቸዋል ሲሉ አቶ አሻድሊ ማስጠንቀቃቸው ተዘግበዋል። በትግራይ ክልል የባንክና ቴሌኮም አገልግሎቶች ወደ ቀድሞ አገልግሎታቸው እንዲመለሱ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ የመልሶ ማቋቋም ተግባራትን በሰብአዊ መብቶች የሚመሩ መሆን አለባቸውም ብለዋል። ቀደም ሲል በኢሰመኮ የቀረቡ በተለይም በሲቪል ሰዎች ላይ ማንኛውም አይነት ጉዳት እንዳይደርስ ጥንቃቄ እንዲደረግ አጽንኦት የሚሰጡ ምክረ ሀሳቦችና ጥሪዎችን በማስታወስ በቀጣይ የሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራት በፌዴራል መንግስቱ ሰብአዊ መብቶችን የማክበርና የመጠበቅ ግዴታ የሚመራ እንዲሆን አሳስበዋል። የተጠፋፉ ቤተሰቦች እንዲገናኙና ተገቢውን የሰብአዊ እርዳታ ተደራሽ እንዲሆን የተቋረጡ የቴሌኮሙኒኬሽን፣ ውሃና ኤሌክትሪክ ኃይልን ጨምሮ መሰል መሰረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ ማሳሰቡን ኮሚሽኑ ገልጿል። እንዲሁም በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነ የሎጂስቲክስ እና የሰብአዊ እርዳታ መሰረተ ልማት እንዲደራጅም ጠይቋል። ተጠያቂነትን ለማረጋገጥ የተጎጂዎች መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን ሰብአዊ ቀውስ የሚመረምርና ገለልተኛ ግልጽ የሆነ አሰራር ከወዲሁ እንዲተገበር፣ ተአማኒና አካታች የሆነ የእርቅ የፍትህ ሂደቶች በጊዜ ሊደራጁ ይገባልም ብሏል። በተጨማሪም ኢሰመኮ በትግራይ ተወላጅ ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለትን ቅሬታዎች በከፍተኛ ደረጃ እያሰበውና እየተከታተለ መሆኑን ገልጿል። ያለመከሰስ መብታቸውን ካጡ የህወሓት አባላት መካከል አንዷ በትላንቱ የምክር ቤት ልዩ ስብሰባ ተገኝቷል መባሉን ተሰማ። ያለመከሰስ መብታቸውን ካጡ የምክር ቤትና የህወሓት አባላት መካከል አንዷ ትላንት በነበረው የህዝብ ተወካዮች ምክር ቤት ልዩ ስብሰባ መገኘታቸው ተገልጿል። በስብሰባው የተገኙት ወይዘሮ ናፈኩሽ ደሴ በ2007 ዓ.ም በተደረገው አገር አቀፍ ምርጫ ነበር ከወልቃይት ተወክለው በህወሓት አባልነት ምክር ቤት የገቡት። ምክር ቤቱ ያለመከሰስ መብታቸውን ካነሳባቸው አባላት መካከልም አንዷ ናቸው ወይዘሮ ናፈኩሽ። ምክር ቤቱ ህዳር 3 ቀን 2013 ዓ.ም ባካሄደው መደበኛ ስብሰባ የ38 የህወሓት የምክር ቤት አባላትን ያለመከሰስ መብት ማንሳቱ ይታወቃል። ይሁን እንጂ ወይዘሮ ናፈኩሽ ያለመከሰስ መብታቸው እንዲመለስ ማመልከቻ አስገብተው ነበር።
ይህ ጉዳይ በመክር ቤቱ አንድ ጊዜ ውሳኔ ስለተወሰነ በተተከሰው ወንጀል ግን የማይፈልጋቸው ከሆነ ያለመከሰስ መብታቸው ሊመለስ እንደሚችል የመክር ቤት ምንጮች አክለው ገልጸዋል። በኡመራ ከተማ ባንድ ሆቴል በተደረገ ፍተሻ ለሁለተኛ ጊዜ 37 ኩንታል አደንዛዥ ዕፅ መገኘቱን የከተማው ፖሊስ መምሪያ ገለጸ። በከተማው ህግን የማስከበር ግዳጅ እየተወጡ የሚገኙት የአማራ ክልል ፖሊስ አባላት ህገወጥ ድርጊቶችን ለማስወገድና የህዝብን ሰላም ለማስጠበቅ እየሰሩ መሆኑን የከተማው ፖሊስ መምሪያ ጊዜያዊ አስተባባሪ ኮማንደር ሙላት ማሞተ ገልጸዋል። አክለውም ከአደንዛዥ ዕፅ በተጨማሪም በአንድ ሰው ስም የተመዘገቡ 11 የቤት ካርታዎችና በዚሁ ግለሰብ ስም ከፍተኛ ገንዘብ የተዘዋወረበት ቼክ ተገኝቷል ብለዋል። በተጨማሪም ገጀራዎች፣ መጥረቢያዎችና የወንድ ማኮላሻ መገኘቱን ተናግረዋል። የሱዳን ወታደሮች በሱዳን ግዛት ውስጥ ሲንቀሳቀስ የነበረ ኢትዮጵያ የሚሊሻ መሪ በቁጥጥር ስር መዋላቸውን አስታወቁ። ግለሰቡ በትግራይ ክልል መንግስት እየወሰደ ባለው የህግ ማስከበር ምርጫ የሀገር መከላከያ ሰራዊቱን ሲወጋ እንደነበርና በሽሽት ላይ ያለ መያዙ ተገልጿል። ግለሰቡ በግል ጠባቂዎች ታጅቦ ቤተሰቦቹንና እጅግ በጣም ብዙ ገንዘብና ወርቅ እንደያዘ በቁጥጥር ስር መዋሉን ሱዳን ትሪቢዩን ዘግቧል። ሱዳን ትሪቢዩን ከአስተማማኝ የጸጥታ ምንጮች አገኘሁት ባለው መረጃ ግለሰቡ የግል ጠባቂዎቹን ጨምሮ በደርዘን የሚቆጠሩ ታጣቂዎችን ይዞ ሱዳን አልፋሻቃ አካባቢ በቁጥጥር ስር ውሏል። በቁጥጥር ስር የዋለው ቡድን በሱዳን ግዛት ውስጥ በሚገኘው አልፋሻቃ አካባቢ በሱዳን መሬቶች ላይ በደረሰው ጥቃት ተሳትፏል ተብሎ ተጠርጥሯል። የጁንታው ሚሊሻ መሪ ሰፊ የሽብር ተግባር በሚፈጽምባቸው በማጃጅ በአላውና በአላኪዲ አካባቢዎች የሚገኙ የሱዳን አርሶ አደሮችና አርብቶ አደሮች ይዞታ የሆነ 60703 ሄክታር ቦታን ለመቆጣጠር መሞከሩ ምንጮች ገልጸዋል። የጁንታው ሚሊሻ መሪ ባለፉት 10 ዓመታት በአልአለው አካባቢ ከ2000 በላይ ሄክታር የእርሻ መሬት ባለቤት የነበረና ቀደም ሲል እርሻውን በማልማት ምርቱን ወደ ትግራይ ክልል ይሸጥ እንደነበረ ወታደራዊ ምንጮች ገልጸዋል ብሏል ዘገባው። የጁንታው ሚሊሻ መሪ በቁጥጥር ስር ሲውል 5 ቢሊዮን ፓውንድ የሚጠጋ ገንዘብ፣ ብዛት ያለው ወርቅ፣ የቤት እቃዎችና 2 የቅንጦት መኪኖች ይዞ እንደነበር ተጠቅሷል። የኢትዮጵያ መንግስት እየወሰደ ያለው ህግ ማስከበር እርምጃ በመሸሽ በርካታ የጁንታው ከፍተኛ መሪዎች በሽሽት ላይ መሆናቸው ተገልጿል። የሱዳን ባለስልጣናት የጁንታውን አባላት በሱዳን እንዳይደበቁ ከኢትዮጵያ ጋር ለመተባበር መስማማታቸውን ዘገባው አስታውሷል። በአርቲስት አጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተቀሰቀሰው ውከት ውድመት ደርሶበት የነበረው ኃይሌ ሪዞርት አገልግሎት መስጠት መጀመሩ ተሰማ። በኦሮሚያ ክልል ባቱ ወይም ዝዋይ ከተማ ላይ የተገነባው ኃይሌ ዝዋይ ሪዞርት እደሳው ተጠናቆ ዛሬ ዳግም ስራ ጀምሯል። የአርቲስት አጫሉ ሁንዴሳን ግድያን ተከትሎ በኦሮሚያ ክልል በተቀሰቀሰው ውከት ዝዋይ ከተማ በሚገኘው የኃይሌ ዝዋይ ሪዞርት ላይ ጥቃት መሰንዘሩ ይታወቃል። በኃይሌ ሆቴሎችና ሪዞርቶች ኦፕሬሽን ዘርፍ ዳይሬክተር አቶ ጋዲሳ ግርማ እንደገለጹት ሪዞርቱ 80% ውድመት ስለደረሰበት ስራ አቁሞ ነበር። አሁን ላይ ግን ኃይሌ ዝዋይ ሪዞርት የደረሰበትን ውድመትን እንደገና በማደስ ዛሬ ስራ ጀምሯል ብለዋል። ሪዞርቱ በተሰነዘረበት ጥቃት ሳቢያ ስራ ከማቆሙ በፊት 60 የሚደርሱ የመኝታ አልጋዎች የነበሩ ሲሆን በየቀኑ በአማካኝ 80% የሚሆኑ አልጋዎቹ እንደሚያዙ አስታውሰዋል። ሪዞርቱ አሁን ላይ 52 የተለያዩ አይነት የመኝታ ክፍሎች፣ 2 የመሰብሰቢያ አዳራሽ፣ 2 ሬስቶራንት፣ መዋኛ ገንዳ እንዲሁም የጤና ክለብ ሙሉ እደሳ ተደርጎላቸው ለአገልግሎት ክፍት መሆናቸውን ገልጸዋል። ቀደም ሲል የነበረንን ገበያ መመለስ በሚያስችል መልኩ እደሳው ተጠናቆ ዛሬ ስራ መጀመሩን ተናግረዋል። አቶ ጋዲሳ ግርማ ሪዞርቱ በኮንስትራክሽን ዘርፍና በሆቴል ረገድ እድሳት የተደረገ ሲሆን በሁለቱም ዘርፍ ለእደሳው የወጣ ገንዘብ አሁን ላይ ሪፖርቱ አልደረሰም ብለዋል። ለእደሳው መንግስት በቃል ደረጃ የተለያዩ ማበረታቻዎችን ከመስጠትም ባለፈ ለእደሳው ምንም አይነት ካሳ እንዳልከፈላቸው ከሆቴሉ ያገኘነው መረጃም ያመላክታል። ጠቅላይ ሚኒስትር አብይ አህመድ በክረምቱ ወቅት በአዲስ አበባ በተለያዩ አካባቢዎች የተተከሉ ችግኞችን ውሃ ሲያጠጡ ውለዋል። ጠቅላይ ሚኒስትሩ ዛሬ በትዊተርና በፌስቡክ ገጻቸው እንዳሳወቁት በተለያዩ አዲስ አበባ አካባቢዎች በክረምት ወቅት የተተከሉ ችግኞችን ውሃ ሲያጠጡ የሚያሳዩ ቪዲዮዎችና ምስሎችንም ለጥፈዋል። አክለውም ሀገርን ማገልገል የጀመሩትን እያጠናቀቁ ባቀዱት መስመር ለሌላ ስኬት መጓዝን ይጠይቃል። የኢትዮጵያም አስደናቂ ታሪክ እንደሚያሳየን ምንም አይነት አስቸጋሪ ሁኔታ ቢፈጠርም እንኳን ይችን ታላቅ ሀገር ግን በአሸናፊነት ትቀጥላለችም ብለዋል። የተወደዳችሁ የሀቅና ሳቅ ቤተሰቦች ዕለታዊ ዜናዎችን በዚሁ አጠናቀቅ ያለው ከዜናዎቹ ጋር ሲያምረኛ እያኖ ነበርኩኝ። ውድ ቤተሰቦቻችን እንደ ሁልጊዜም ገጻችንን ሰብስክራይብ፣ ላይክ፣ ሼር ማድረግ አትርሱ። ሀሳብ አስተያየታችሁንም በሀሳብ መስጫ ቦታዎቹ ላይ አስፈሩልን። ጤና ይስጥልኝ። ሰላም ሁኑ።